አባቶችና እናቶች ወንድሞችና እህቶች እንኳን ለዚህ በዓል በሰላምና በህይወት አደረሳችሁ አደረሰንላችሁ። ከዚህ በመቀጠል የዳግማዊ ምኒልክ 107ኛ አመት እና የእቴጌ ጣይቱ ብርሃን ዘኢትዮጵያ 103ኛ አመት የእረፍት መታሰቢያ በዓላቸውን የቀረበ አጭር ዝክረ ታሪክ። ከ100 አመታት በኋላ እቴጌ ብንትዋ ቤተኳቸው ብልህና ጀግና ሴት ቴጌጣይቱ ብጡል ናቸው። ዳግማዊ አጼ ምኒልክ ባለቤት የነበሩ ቴጌጣይቱ ብጡል በበገምድር ውስጥ በደብረ ታቦር ከተማ ከአባታቸው ከደጃች ብጡል ኃይለ ማርያምና ከእናታቸው ከወይዘሮ የውብዳር ነሐሴ 12 ቀን 1832 ዓ.ም ተመረተ ተወለዱ። ባለቤታቸውም ዳግማዊ አጼ ምኒልክ ነሐሴ 12 ቀን 1836 ዓ.ም ተወለዱ። ያጼ ምኒልክና የእቴጌ ጣይቱ የትውልድ ቀናቶች ነሐሴ 12 ቀን በመሆኑ በጣም የሚያስደንቅ ይሆናል። እቴጌ ጣይቱ አጼ ምኒልክን በአራት ዓመት የሚበልጡ ሲሆን አማማታቸው አጼ ምኒልክ ካረፉ ከአራት ዓመት በኋላ ነው። እቴጌ ጣይቱ በደብረ ታቦር ኢየሱስ ክርስትና ተነሱ። እድሜያቸውም ለትምህርት እንደደረሰ ከፊደል እስከ ዳዊት ድረስ በደብረ ታቦር ኢየሱስ ተምረዋል። በመቀጠልም በደቡብ ጎንደር በማህደረ ማርያም ትርጓሜ መጻሕፍትንም በሚገባ ተምሯል። በመቀጠልም በደቡብ ጎንደር በማህደረ ማርያም ትርጓሜ መጻሕፍትን ተምሯል። ከድሮ ጀምሮ የነገሥታት ዘሮች በገና የመደርደር ልምድ ስለነበራቸው እቴጌ ጣይቱ በገና መደርደርና ሃይማኖታዊ ግጥሞችን መቅጠም ተሰጥኦ የነበራቸው እንዲሁም የግዕዝንም ቋንቋ አጣርተው ያውቁ እንደነበር ይታወቃል። እቴጌ ጣይቱ መልካቸውና ውበታቸው ታይቶ የማይጠገብ ለመናቸው ደስ የሚያሰኝ ብልህና ቆራጥ ነበሩ። የተፈጥሮ እድላቸውን ቤተ መንግስት እንዲገቡ ዘውድ እንዲጭኑም እግዚአብሔር አምላክ መርጧቸዋልና በዚህ የህይወታቸው ምዕራፍ ተከፈተ። የታሪክ መነሻ ስንቃኝ አጼ ቴዎድሮስ ወደ ሸዋ ለማስገበር በሄዱበት ጊዜ አጼ ምኒልክ በ10 ዓመታቸው ወደ መቅደላ ይዟቸው መጥተው በእስር ቤት እያሉ እቴጌ ጣይቱ ወንድሞች ራሶሊና አሉላ ብጡል ከአጼ ምኒልክ ጋር ታስረው ስለነበረ እቴጌ ጣይቱ ወንድሞችን እስር ቤት ለመጠየቅ በመጡበት ሰዓት ከአጼ ምኒልክ ጋር ለመተዋወቅና ለመተጫጨት የበቁበት በዚህ ሁኔታ ነው። አጼ ምኒልክ ነሐሴ 4 ቀን 1857 ከመቅደላ ወደ ሸዋ ከተመለሱ በኋላ እቴጌ ጣይቱን ወደ ሸዋ ወደ አንኮበር በማስመጣት ሚያዝያ 27 ቀን 1875 ዓ.ም ምረት በአንኮበር መድኃኔዓለም በግብጻዊ ጳጳስ በአቡነ ማቴዎስ አማካይነት በቅዱስ ሥጋውና ደሙ ጋብቻቸውን ፈጽመዋል። ከጋብቻም በኋላ የኢትዮጵያ መንፈሳዊ፣ ሃይማኖታዊ፣ ፖለቲካዊ፣ ማህበራዊ ጉዳዮች ላይ ሰፊ ድርሻ አስተዋጽኦ ያደረጉ የሴቶች ቅንጮ ናቸው። እቴጌ ጣይቱ ከሰሯቸው መንፈሳዊ ተግባራት ባጭሩ እቴጌ ጣይቱ በየጊዜው ለሴቶች የሚያገኙትን በሚችሉበት የትምህርት ዕድል አንጻር እጅግ የላቀ መንፈሳዊ የትምህርት ዕድል አግኝቷል። በጊዜው ባህላዊ ዝንባሌን በመከተል በመንፈሳዊ ጉዳዮችም ላይ ከፍተኛ አስተያየት ነበራቸው። በዚህ ረገድም ካከናወናቸው ተግባራት የዛሬ ኢትዮጵያ ጥንታዊና ተደናቂነት ካላቸው ቅርሶች ለከተማችን የመጀመሪያ የሆነችውን የርዕሰ አድባራት እንጦጦ መንበረ ፀሐይ ማርያም ቤተክርስቲያን ናት። ምስረታውም በ14ኛው መቶ ክፍለ ዘመን በአጼ ዳዊት ከተማ እንደተቆረቆረ ይነገራል። አጼ ዘርዓ ያዕቆብም ግማደ መስቀሉን ከግሸን ደብረ ከርቤ ከመሄዱ በፊት በእንጦጦ ተራ ላይ አሳርፈውበት እንደነበረ ታሪክ ይዘክራል። በኋላም አጼ ምኒልክ የእንጦጦን ከተማ ፍርስራሽ ያፈላልጉ ስለነበረ የነ አጼ ዳዊትን ከተማ መሆኑን ካረጋገጡ በኋላ በ1870 ዓ.ም እንጦጦ አካባቢ በመምጣት የርዕሰ አድባራት እንጦጦ መንበረ ፀሐይ ማርያም ቤተክርስቲያንና የእንጦጦ ደብረ ኃይል ቅዱስ ራጉኤል ኤልያስ ቤተክርስቲያን እንዲሁም
አሁን ካሳንጂስ የሚገኘውን ደብረ ጽጌ ቅዱስ ራይል ቤተክርስቲያን መስርቷል። አጼ ምኒልክና እቴጌ ጣይቱ የመጀመሪያው የእንጦጦ ማርያምን መቃኞ በ1870 ዓመተ ምህረት መስርተው በኋላም ትልቁን ቤተክርስቲያን ከ1873 እስከ 1879 ዓመተ ምህረት ሰርተው ሲያጠናቀቁ መስከረም 21 ቀን 1879 ዓመተ ምህረት 5395 ሰንጋርደው ግብር እንዳበሉና ቤተክርስቲያኗን እንዳስመረቁ ታሪከ ዘመን ዘሚልክ የሚለው መጽሐፋቸው ላይ በሰፊው ተጽፎ ይገኛል። በ1875 ዓመተ ምህረት ዛሬ ያለውም ለከተማችን የመጀመሪያ ቤተ መንግስታቸው መስርተው ኑሯቸውን በዚህ በእንጦጦ አድርገዋል። ዘሚልክና እቴጌ ጣይቱ ባሰሩባት ቤተክርስቲያን በርዕሰ አድባራት እንጦጦ መንበረ ፀሐይ ማርያም ቤተክርስቲያን ጥቅምት 25 ቀን 1882 ዓመተ ምህረት ንጉሰ ነገስት ዘኢትዮጵያ ቴጌጣይቱም ቴጌጣይቱ ብርሃን ዘኢትዮጵያ ተብለው በግብጻዊ ጳጳስ በአቡነ ማቴዎስ ሥርዓተ ንግስናቸውን የፈጸሙበት ታሪካዊ ቤተክርስቲያንና ቤተ መንግስት ነው። አጼ ምኒልክና ቴጌጣይቱ ዋና ከተማቸውን ከአንኮበር ተነስተው እንጦጦ ተራ ላይ የንጉሰ ነገስትነት የንግስት ዘውድ ሊጭኑ ቤተ መንግስታቸው ሊሰሩ የቻሉት ሀገር ለመምራትና ለማቅናት ቦታው ተስማሚና ገዢ መሬት ስለሆነ ነው። ንጉሱና ንግስቷ ተክለው በዘመኑ መሳፍንቱ መኳንንቱ በብርዳማ በእንጦጦ ተራ ላይ የከተሙ ሲሆን ቤተ መንግስታቸውን መገንባትና ታላላቅ አድባራትን ማለትም የርዕሰ አድባራት እንጦጦ መንበረ ፀሐይ ማርያም ቤተክርስቲያን፣ የእንጦጦ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን በማሰራታቸው እስከዛሬ ድረስ ለቦታው ከፍተኛ ክብርና ድምቀት ውበት ሰጥተውታል። እንጦጦ ላይ ከ60 ሺህ ህዝብ በላይ ይኖርበት የነበረ ከተማ እንደነበር ታሪክ ይዘክራል። በኋላም ጥንታዊ የአጼ ዳዊት እንጦጦ ከተማ ብርዳ መሆኑን ተመልክተው ለከተማ የሚያመች ፍልውሃ ያለበት የአየር ንብረቱ የቦታው አቀማመጥ ምቹ ሆኖ ስላገኙት ከከተማው ከእንጦጦ ወርደው አዲስ አበባ እንድትመሰረት ዛሬ የአፍሪካ መዲና የሆነችው ከተማን በመመስረትና ስሟንም አዲስ አበባ ተብሎ የተሰየመው እቴጌ ጣይቱ ብጡል ያመነጩት ሀሳብ ስለሆነ ለዚህ ታሪካዊ የአዲስ አበባ ከተማ መቆርቆር በሚነገርበት ጊዜ ትልቁ ባለውለታና መስራች እቴጌ ጣይቱ ብጡል በዚህ አጋጣሚ ሊታወሱና ሊዘከሩ ይገባል። እቴጌ ጣይቱ በሚስትነት ብቻ ሳይሆን የንጉሠ ነገሥቱም አማካሪ፣ የሀሳባቸው ተካፋይ፣ የቤተ መንግስቱ የውስጥ አማካሪና የቤተ መንግስቱ የውስጥ አስተዳደር ስርዓት እየመሩ ማህበራዊ ግንኙነቱን እያጠናገሩ በአገር ጉዳይ ላይ ትልቅና ብልህ አስተዋይ ነበሩ። በተለይ የኢትዮጵያ ሉዓላዊ ክብር ለመድፈር ሚያዝያ 25 ቀን 1881 ዓ ም የውጫሌ ውል ኢትዮጵያ የጣሊያን ተገዢ ጥገኛ እንደሆነች የምትፈልገውን ነገር ሁሉ ኢጣሊያን እያስፈቀደች እንደምትኖር የተዘጋጀውን የውል ክርክር ባስነሳ ጊዜ እቴጌ ጣይቱ በነገሩ ተቆጥተው እኔ ሴት ነኝ ጦርነት አልወድም፣ ግን እንዲህ አይነቱን መሳይ ውል ከመቀበል ጦርነት መርጣለሁ። እኛ ለራሳችን እንበቃለን፣ የእናንተን የበላይ ጠባቂነት አንፈልግም፣ እናንተንም አንፈራችሁም በማለት አንቶኒዮ ለሚባለው የጣሊያን መንግስት መልእክተኛ በቁጣ በተናገሩበት ቃል የውጫሌ ውል መሰረዝ ማረጋገጫ ሆኖ ጣሊያን በኃይል ውሉን በጦርነት እናስከብራለን ብሎ በመነሳቱ ሲታወቅ እቴጌ ጣይቱም አድዋ ለሚዘምተው ሰራዊት ስንቅ የሚያዘጋጁ ሴቶችን አስተባብረው መሰናዶ ከተጠናቀቀ በኋላ እቴጌ ጣይቱ ከ3000 ሰራዊት ይዘው ከዳግማዊ አጼ ምኒልክ ጋራ ጦሩን እየመሩ ጉዞውን ጀምረው ከባለቤታቸው ሳይለዩ ረጅሙን የእግር ጉዞ ተጉዘው ፊልሚያም በሚካሄድበት ቦታ ታቦታቱን ይዘው ተገኙ። ጦርነቱን በተከፈተ ጊዜ ሰራዊቱን በማበረታታት የቆሰለውን በማንሳት በመንከባከብ የሀገራቸውን ነጻነት እንዳይደፈር በጦር መሃል እየገቡ አኩሪ ገድል ሲፈጽሙ፣ በሌላ በኩል በጦርነቱ በሰውና በሕይወት በሀገር ክብር የሚያስከትለውን አደጋ እያሰቡ በመጨነቅ ጦርነቱ ማብቂያ ዋዜማ ላይ ሌሊቱን ሙሉ በጭንቅና በሐዘን ካህናቱ ጋር በመሆን እንዲህ ሲሉ ወደ እግዚአብሔር አመለከቱ። እኔ ባሪያን አታሳፍረኝ፣ በነገሬም ግባበት እርዳታ ትችላለህና እያሉ ሲያለቅሱ አደሩ። እቴጌ ጣይቱም በአድዋ የትግል ታሪክ የሚደነቁ የጠላት
تلات مکالمه شیگوست گفتو و گلای تلک گودات با در رسک زیت گیت عیتو آن د تلک بلات هم نجو سفراون اسک این تو تلات کمیشی گارات متو متر لای تکم بتن برانوها منج میکوت اترهای بدنگت لکاو سلاسی ازود تواکتو لمسلک که در رگو مکراس های سکلت به مکرتو بهوات من نباقیات شنفو یه مکالمون تنکار مشیگ لمسلک کن ن. ጦርነቱንም በድል እንዲጠናቀቅ የተቻለው ቴጌጣይቱ በወሰዱት እርምጃና በሰራዊቱ ጽኑ ትግል ውጤት እንደሆነ በዚህ ታሪክ ተመዝግቦ ይገኛል። ቴጌጣይቱ ከአድዋ ጦርነት በፊትና በኋላም ቢሆን በቆራጥነት የፈጸሙት ጥበብ የተሞላበት ተጋድሎ ለኢትዮጵያ ሴቶች የትግል ታሪክ በአራያነት ሲጠቀሱ የሚሮሩ ናቸው። ከአጼ ምኒልክ ምረፍት በኋላ ቴጌጣይቱ ሲገዙና ሲያስተዳድሩ ከነበረባቸው ከታችኛው ቤተ መንግስት በሸዋ መኳንንቶች አማካይነት ርዕሰ አድባራት እንጦጦ መንበረ ጻይ ማርያም ቤተክርስቲያን ባለው ቤተ መንግስታቸው በግፍና በግዞት ለአራት ዓመት ተቀምጧል። በዚያን ጊዜ ተጌጣይቱ ግዞት ጊዜያቸውንም የፈጸሙት በጾም በጸሎትና በቀኖና ሲሆን ተጌጣይቱ አንድ ቀን የታችኛው ቤተ መንግስት ከላይ ሆነው ያዩት ማሚት ያ ቤት የማን ነው ብለው ሲጠይቋቸው ያማይታችኛው ቤተ መንግስት ነበር ሲሏቸው ለካስ ነበር እንዲቅርብ ሆኗል ብለው ተናገሩ ይባላል። ሰው ሆኖ ሞትን የማሸነፍ አቅም ስለሌለው ጌጣይቱ ባደረባቸው ህመም ምክንያት ሰኞ የካቲት 4 ቀን 1910 ዓመተ ምህረት የዛሬ 103 ዓመተ ምህረት ከዚህ ዓለም በሞት ተለይቷል። በርሳ አድባራት እንጦጦ መንበረ ጻይ ማርያም ቤተክርስቲያን በታላቅ ድምቀትና ስነ ስርዓት ዛሬ ሸራቤት ተብሎ በሚጠራ ቦታ ላይ የቀብር ስነ ስርዓታቸው ተፈጽሟል። በኋላም ንግስተ ነገስታት ዘውዲቱ በአታ ማርያም ቤተክርስቲያን ካሰሩ በኋላ በ1920 ዓመተ ምህረት ከእንጦጦ ከርሳ አድባራት እንጦጦ ማርያም ቤተክርስቲያን ተጌጣይቱ ተቀበሩበት ሸራቤት በማፍለስ በአታ ማርያም ያጼ ምኒልክና የተጌጣይቱ በተዘጋጀ መቃብር በክብር አሳርፈውታል። አሁንም በዚሁ ይገኛሉ። የርዕሰ አድባራት መንበረ ጻይ እንጦጦ ማርያም ይህንን የምታከብረው አድዋን በማሰብ ነፃነታችንን በማሰብ ለእኛ ወድቃችኋል፣ ለእኛ ታግላችኋል፣ ለእኛ ብዙ ነገር አድርጋችኋል ብለን እናመሰግናለን ማለት ነው። ሁላችሁም አመስግኗቸው። ውሃ በየቤቱ ገባ፣ ጋሩ መጣ፣ መኪናው፣ ሌላው ሱቁ ማለት የዛሬ መቶ ምናምን ዓመት ከዚያ በኋላ ግምን ጨምረ ምናልባት ፌስቡክ ጨምረ ካልሆነ በስተቀር አረግ አሁን አጼ ምኒልክ ከመቶ ዓመት በኋላ ቢመጡ አንድ ነገር አይጠፋቸው። እሳቸው ያስቀመጡት ነው። ምንም አልጨመርንም እኛ። የጨመረ መለያየት ነው፣ መከፋፈል ነው። ምናልባት ተጣልተን ያገኙን ይሆናል፣ ተዋድመን ተለያይተን ያገኙን ይሆናል። እግዚአብሔር መለያየታችን ያስወግድልን። ውበት አንድነት ነው፣ ሰላማዊ መሆን ነው። ሌላ ሀገር የለንም። እንደዚህ ሆኖ አልወረዱም እኮ ብዙ ወገኖቻችን በየባህሩ ወጥቶ ቀርተዋል። የሰው ሀገር አገልጋዮች ሆኗል፣ ሀገር እንደሌላቸው ሆኗል። እንደዚህ ሆነ። ስለዚህ የእግዚአብሔር ልጆች አንድ ላይ ሆነ በሰላም እንደ አባቶቻችን እንድንኖር እግዚአብሔር ይርዳል። ሰላማዊ እንሁን፣ ለሰላም እንቁ። አስቸጋሪ ነው። አሁን የያዝነውን አቋም ማን አምጥቶ እንደጨመረብን መለያየት፣ መከፋፈል፣ ሰውን ማሳደድ፣ ሰውን መደብ፣ የሰው ቤት ማቃጠል፣ ሰውን ማለት ፍጹም ኢትዮጵያ ይታለ በጣም የተወገዘ ነው፣ አይደርሰንም። ይሄ የጠላት ዘር ነው። ጠላቱ እንዲህ የዘራብን እንጂ ኢትዮጵያውያን በህብረት በአድዋ በዓል የምንማረው በዚህ ቤተ መንግስት የምንማረው ኢትዮጵያዊ በሙሉ አንድ ሁሉ ሀገር እንዳገለገለ ነው። የሴቶች እኩልነት እኩልነት እየተባለ ብዙ ቦታ ይወራል አይደለም። አስቀድሞ ይሄ እንዶ ሰው ስለሚያጨው ነው እንጂ ከዛሬ ነው ሰው አመት በፊት እቴጌ ጣይቱ በተግባር አረጋግጠው እንዴ ቤተ መንግስቱ ነው ቆይ ነው ነው ተሰጥ ነው ቀደም ታሪክ በታሪክ እየተማርነውና ዛሬ እነዚህ አባቶችና እናቶች ሊታወሱ ይገባሉ። እነዚህ ሰዎች የሚያስባቸው በተለይ እቴጌ ጣይቱ በአሁኑ ሰዓት መታሰቢያ ሐውልት የላቸው በአዲስ አበባ ላይ ትልቅ ለሀገራችን ትልቅ ስራ ነው የሰሩት። ለአዲስ አበባ ደግሞ በተለይ ለአዲስ አበባ መቆርቆር ትልቅ አስተዋጽኦ ያደረጉ እናት ናቸው። ግን በአሁኑ ሰዓት ሐውልት የላቸውም። በእቴጌ ጣይቱ የተሰየመ መንገድ የለም እና እነሱ የሰሩትን ስራ እየዘነጋን ነው እና ወጣቱ ትውልድ ይህን ሊቀጥል ይችላል። የእነሱን ጀግንነት የአንድነት ኢትዮጵያን አንድ አድርገው ጥቁር ነጭን አይደለም የአድዋ ጦርነት ለኢትዮጵያ አይደለም ለአፍሪካ የነጻነት
ተምሳሌት ነው ና ጥቁር ነጭ ነው ያንበረከከበት የለምና በዚህ ምክንያት ነው ይሄ ባህል እየተከበረ ያለውና ተሚካኤል ወሳይለ ማርያም ወባረካ ወቀደሰ ብፁዕ ማቴዎስ ወቀደሰ ብፁዕ ማቴዎስ